ብቻን ይመጣው ባለቤት ያለች ባለቤቱ ነይ ጌታ ኢየሱስ በሉስ ጌታ ኢየሱስ በኃይል ጣልቃ ገባ በኃይል ጣልቃ ገባ የድንጋይ ከሰል ያለው የድንጋይ ከሰል እየሰማሽ ነው እናት እየሰማች ነው ኤ አይ ዶንት ኖ ጃጁራ ተብሎ የሚጠራ አከባቢ አቅራቢያ ያለው ማን ነው እዚህ ያለው እኛ ነን ጃጁራ እናንተ ዛን ያላችሁት የድንጋይ ከሰል ያለው ፕሮፌሰር ሜጀዋን ፕሮፌሰር ሰይጣን አይናችሁን ስላሳወራችሁ ነው የድንጋይ ከሰል ያለው አሜን ከዚህ ሰዓት ጀምሮ አይኖቻችሁ እንዲከፈት ጸልያለሁ አሜን ተከፈተ ተከፈተ because jajura manne yallo anyan enanten yallachut yallachu bes sifra lay maadin no mayo amen ba geta ba yesus smail tsalyan amen finance ye chekolo wede nanta metta amen ejerota wede nanta metta amen ejerota wede nanta metta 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 jajura ne yallachut ah ጃጁራ ነው ያላችሁት አሁን ያላችሁበት ቤቴ ማን ነው እ የኔ ፋዘር ቤት ያንቺ አባት ቤት ከዚህ በፊት ስፍራው ልሸጥ ምን ነበር ይሆነው ፋዘር ልሸጥ ነበር አዎ እኛ ሴቶች ነበርና ከዛ ለማን ነበር ልሸጥ የነበረው ሰውየው ስለላቁም ነበር አዎ በትንሽ ነበር ልሸጥ ኢቨን 80 ሺህ ብር በማይሞላብር ያ ያ ስንት ብር ነው 80 ሺህ 80 ሺህ ሜትር ፕሮፌት ፕሮፌሳይ ሜተዋን ፕሮፌሳይ 80 ሺህ አይደለ? ግን እኔ ስፍራው ላይ ማደና ያለው። አሜን። ራኮሳታ ለባንቴ ረቦት። አሜን አሜን። ፋዘር ስንት ብር ነበር ልሸጠኝ ነበረው? 80 ሺህ 80 ሺህ። ደን ምን አፕን አደረገ? ምን ተከሰተ? የሆነ ማዘር ሞተ ነበር። ሌላ ምስት አግብቶ ነበር። በዛ ለምን ከሷ ጋር ተመሳጥረ ልሸጥ ነው ብለህ ሴት ነበር ያለነው? ተከራክረን አስቆም ነው። አዎ። በዛ ምክንያት ነው አስቆም ነው። ለሷ ስትል ልሸጥ ነው ብላችሁ አስቆማችሁት እናንተ? ያ አሁን እናንተ ይኖራችሁበት ነው። አዎ። ናይ። አንደኛ እንደ ጎረቤት ያለ ስም ይጻፍልሽ አንደኛው ስም አዎ ምንሽ ነች ጎረቤት ላይ ነበሩ አዎ አሁን ወደ ውሳና መጥተዋል ከዛ አዎ ጎረቤታችሁ ነበሩ ለት ነበሩ አዎ አብረን እንደውም በጣም የምንቀራረብ ነበሩ የሁለቱ አዎ ይጻፍልሽ ሰዎች አዎ አሁን ያንደኛ መጀመሪያ ይጻፍልሽን ማለት ነው ቺ አድርገሽ ከቀየሽ የእናንተ ፋሚሊ ውስጥ ያለ ስም ይሆናል ማን ነች አበራሽ አለች ምንሽ ነች አክስቴት አክስትሽ ነች አዎ ሜትር ፕሮፌት ፕሮፌሰር ሜትር ዋ ፕሮፌሰር ያቺ ሽን ወደች ደሞ ያልቀየርሽላት ጎረቤትሽ ነበረች ከዚህ ሰዓት ጀምሮ ህይወታችሁን ነጻውጥቻለሁ አሜን ጨለማ ተባሯል አሜን እናንተ ማድል ላይ እንተኛችሁት ቻው አሜን ፕራኮሳሊ ብራሃዲያ ኮሳቱ መንፈስ ቅዱስ ባሉስኪ በኔ ጉዳይ ላይ እኔ ጉዳይ ላይ በኃይል ጣልቃ ገባ በኃይል ጣልቃ ገባ አንተ ታገለግላለህ አንተ ታገለግላለህ አሜን አሜን ኢየሱስ ጌታ አንተ ታገለግላለህ አሜን ቲቪ ጆሹዋ ሁሉም ይልኛለሁ ሁሉም ቲቪ ጆሹዋ ከመውቴ በኋላ በጣም አልቅሼ ጌታ ሆይ እንደሱ የሚሰማ ማህልም ላይ ቃል ሲነግረኝ ነበርና ከዛ በጣም አልቅሼ ጌታ ሆይ ወደ ማን ነው መንፈሳዊ አባቴ የሚሆነው ብዬ በጣም አልቅሼ ሁሉም ይሰማኛል ለባለቤቴ ሁሉም ነግራታለሁ እኔ ያለበት ስራ የኔ አይደለም እግዚአብሔር ይጠራኝ እንደ ዘያን ይጻነተ ያየሁት ነገር እግዚአብሔር ነው ይገራፋ አንድ እንደ ትምህርት ቤት እንደ ኮሌጅ ያየው ቆይ ሆሊ ስፒሪት ምን እንዳለ ልንገርሽ ስላንቺ እ ያቋረሽውን ትምህርት መንፈስ ቅዱስ ያስቀጥልሽ አይቻለሁ አሜን ወለት ነው ኮሌጅ ያየው አዎ ምንድነው መጀመሪያ የሁለት ብር ጀመርኩኝና ያቋረሽ ሲስተር ተምሬ አቆምኩኝ አሁን ኮሌጅ ነሽ ባለፈው ተመስግቤያለሁ ደሞ ምን ልትማሪ አካውንቲንግ ኮሌጅ ማለት ነው ሜተር ፕሮፌት ፕሮፌሰር ሜተርዋ ፕሮፌሰር because መንፈስ ቅዱስ ያቋረጠችውን ትምህርት አስጀምራታል ማለት አሜን መጀመሪያ ምን ያክል ጊዜ ተማርሽ አንድ ሲስተር አግማሽ ተማርኩኝ እ አንድ ሲስተር አግማሽ ተማርኩኝ
ለምን እንዳቆምሽ ልንገርሽ ከፋይናንሻል ነገር ምናም ባለፈ አንድ ከሂሳብ ጋር የተገናኘ ትምርት አየው ሚድ ፈተና ነበር ሚድ ፈተና ያ ከ22 አመጣሽ ያ ስንት ነው ያመጣሽው ሁለት ከ20 ሜጀር ፕሮፌት ፕሮፌሰር ፕሮፌሰር ሜጀርዋ ፕሮፌሰር ሂሳብ ነው ትምርቱ ሂሳብ ነው ከሂሳብ ጋር ከቁጥር ጋር የተገናኘ ትምርት ነው ያ ስንት አመጣሽ ከ20 ሁለት እና ተስፋ ያስቆረጠሽ እሱ ውጤት ነው አይ ኢብራሂም ብለሽ እንትናች አይዞሽ ጌታ ያስተምርሽ አይቻለሁ አምሮሽንም ሲገፍቷ አይቻለሁ ራኮሳ ሊብራሃዲያ ኮሳ ፕሮፌሰር ፕሮፌሰር ኢሜጆ ከዚህ ሰዓት ጀምሮ በሮችሽን አስከፈቻለሁ ነገርሽ ተለቋል ቻው ተባረኪ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ አዳዲስ መረጃዎችን ለመከታተል ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ሚራክል ተካ ወይም ሄቨን ቲቪ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየቀኑ የምንለቃቸውን አዳዲስ ቪዲዮዎች ደግሞ በሰዓቱ እንዲደርሱዎት የደውል ምልክቱን ይጫኑ።